የምንገኘው በትግራይ ክልል ነው። በሰሜን ኢትዮጵያ ተከስቶ የነበረው ግጭት በርካታ ትምህርት ቤቶችን አውድሟል፣ ተቋማትንም ጎርቷል። በርካቶች ሕይወታቸውን ደግሞም ሌላም መስዋዕትነት ከፍለዋል። ለመሆኑ ባለፉት ጊዜያት በክልሉ የኪነ ጥበብ ስራዎች ምን አይነት ጊዜ አሳለፉ? كورونا جمرو زيال لو يادوا كتما يالو ارتست يسرال نبرب كذا ي وجياو هني تامتا كذا بوهلا ينبرو مندنو ابزانيو ارتست ياو تللقوچوم انغافا ينبرو ارتستوچ ودا برها هيدوال زاو كينت يسرو نبر كتما وسط يالو تاداغي ارتستوچ جن براساچو مانم سايدغفاچو እየተደራጁ እንዲ ልክ አንድ ልጅ አለች ማርያናም ትባል ከሷ ጋር የዳንስ ውዝዋዜ ያደርጉ ነበር ስነ ጥበባዊ ነው እና በዳንስ ይሁን በሙዚቃም በቲያትርም ያው እንግዲያው ብዙም እንትን ብዙም ድጋፍ ባይደረግልንም ግን ያው ስሜቱ ስላለን ፍቅሩ ስላለን ለኪነ ጥበቡ እየሰራን ነው ትግራይ ልጆች ሁሉም ማለት ነው በቃ የተለያየ ነገር እንዳይደብራቸው ምናምን ኪነት ምናምን ተከፈተ ከዛ በዛ ቋያ ወደ ኪነት ምናምን ተቀላቀልኩ አሉላ ባንድ የሚባል ክለብ ገባውና ከዛ ቀስ በቀስ ኢምፕሩቭ ያረኩ ችሎታዬን ኤክስፒሪያንስ እየወሰድኩ ከበፊቶቹ የነበሩ ማለት ነው ከዛ ቀስ በቀስ እንግዲህ ፐርፌክት ክራሪስ ለመሆን በቅቻለሁ በነበረው የሰላም ችግር ምክንያት ብዙዎች ወደ ትምህርት ቤት አልሄዱ። ያን ጊዜያቸውንም ያሳልፉ የነበሩት በተለያዩ የኪነ ጥበብ ስራዎች ነው። ሙዚቃን እየሞዘቁ ደግሞም የተለያዩ ውዝዋዜና የጥበብ ስራዎችን እያካፈሉ እየተከፋፈሉ። እኔም ከአንድ ጓደኛዬ ጋር ሆነን ቤት ተከራይተን ምንም ክፍያ ሳይኖር አንዳንድ ልጆችን ጊታር፣ ክራር፣ ይሄ መሰረታዊ ሙዚቃ ሙያ እናስተምር ነበር። ምንድነው አላማው ሰዎችን ከትሮሃማ ለማውጣት ነው ወደፊትም ተስፋ አላቸው እምንላቸውን አርቲስቶች ተስፋ ለመስጠት ነው እንጂ እኛም በጣም ችግር ውስጥ ገብተን የነበር ነው ዛሬ ከትናንትና የተሻለ እንደሆነ ያስባሉ ዛሬ ተስፋ አላቸው ዛሬ ኪነ ጥበብን ተጠቅመው በተለይም መማማርን መበርታትን ደግሞም የተሻለ ቀን መናፈቅን ይመኛሉ በሙዚቃ ግጥማቸው በስዕል ሌሎች የኪነ ጥበብ ስራዎቻቸውም የሚያስቡት ይህ ነው ኪነ ጥበብ ተማሪዎች ወደ ትምህርት ቤት ባልሄዱባቸው ጊዜያት እንዳይደብራቸው ደግሞ በድብታ ውስጥ እንዳይሆኑ አድርጓል አሁን ደግሞ የተሻለን ቀን ስለመናፈቅ ደግሞ የፈረሰው እየተገነባ የከፋው እየታገሰ እንዲሄድ ኪነ ጥበብን እንደ መጠቀሚያ መሳሪያ ለመዋል ያስባሉ ኪነ ጥበብ አንድም ተዝናኖት በሌላ በኩል ተሰጦ በሌላ በኩል ማስተማሪያ ማጽናኛም ስለሆነ ከእግዚአብሔር ፍቃድ ሆኖ ሁሉ ነገር ብዙ ስራ ለመስራት እንፈልጋለን ግን ድጋፍ የሚያረግም ብዙ የለም ሰላም እንግዲህ የመጣ ነው አሁንም ሙሉ በሙሉ ሰላም ይሆናል ብለን ተስፋ እናደርጋለን እንግዲህ ሰላም ከመጣ ለኢትዮጵያ ስለ ሰላም ስለ ፍቅር ሙዚቃ አንድ መሳሪያ እንደመሆኑ መጠን ስለ ፍቅር ስለ ሰላም ለኢትዮጵያ ለመላ ህዝቦቻችን እንዘምራለን ኪነ ጥበበኞች ብዙ ነገር ይጠበቅብናል አሁን የሚጠበቅብን አንድ ህዝቡ ትራሃማ ውስጥ ገብቷል ትልቅ ስጋት ውስጥ ነበረ ለሁለት ዓመት ከስራም ከተለያየ ነገሮች አገልግሎቶች ተቆጥቦ ነበር ስለዚህ ኪነ ጥበብ ማለማያ ማለት ልክ እንደ ሌላው እንደ ሳይካስትሪስት እንደ ሌላ ፕሮፌሽን መምህር ማለት ነው የዓለም ነጸብራቅ የህዝብ አናኗር ነጸብራቅ ህዝብን ወደ ሰላም ህዝብን ወደ ውጊያ ማስገባት የሚችል ኃይል አለውና አሁን የኪነ ጥበብ ባለሙያው ስለ ሰላም በመስበክ አንድነት በመስበክ ህዝቡን ወደ ቀድሞ የኖረ ሁኔታው እንዲመለስ ትልቅ
تاغاج هايل نو اهون تلمالاچو مزاي گيزيو يتسطا يهونالنا بتليم طورنتو يفطرون دبتا لمقلبس كينطبب اواج منگد اندون يامنال ይህንንም ለማድረግ በኪነጥበብ ስራዎቻቸው እየበረቱ ናቸው። ለቀጣይ ብዙ ነገር እናስባለን በጣም ብዙ ማለት ነው። በቃ ስለ ሰላም ይሁን ለሰው ማለት ነው። ምንም አልጠቀመንም በርግጥ ማለት ነው። ኪና ተፈጥሯል ኦሬዲ ወደ ሰላም ይደናል። ሰው ሰላም ካለ ብዙ ነገር እናስባለን የሚያበረታታንም እንፈልጋለን። እሺ መጀመሪያ እግርክን እንደዚህ ታረጋለክና እሺ ታበሳሳይ ነው ወንድ ነው ሲጭፋ አይደለም ዮሐና እንትን ሚለ ነው ቆጣን ብሎ ነው ያ ጂየበታል አዎ ና አሪፍ ነው ጎበዝ ነገር እሺ አመሰግናለሁ